ኢዜማ በቅርቡ የተቋቋመውን የአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ወረዳ ፍርድ ቤት አስመልክቶ ህጋዊ አግባብነቱ ይብራራልኝ ማለት ተከትሎ የኦሮሚያ ክልል ምላሽ ሰጥቷል። ኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በቀን 18/09/2013 በተጻፈ ደብዳቤ በቅርቡ የተቋቋመውን የአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ወረዳ ፍርድ ቤት አስመልክቶ ህጋዊ አግባብነቱ ይብራራልኝ ሲል ለፌደራል ጠቅላይ አቃቤ ህግ፣ ለፌደራል ጠቅላይ ፍርድ ቤት ፕሬዝዳንት እና ለአዲስ አበባ ከተማ ጽህፈት ቤት ጥያቄ ማቅረቡ ይታወቃል። የነ ጉዳይ አስመልክቶ ለአሃዱ ማብራሪያ የሰጡት በኢዜማ የብሔራዊ የምርጫ ስትራቴጂና ማኔጅመንት ኮሚቴ አባል የዮም መሳፍንት ናቸው። የኦሮሚያ ክልል በአዲስ አበባ ከተማ የኦሮሚያ ልዩ ዞን ወረዳ ፍርድ ቤት መቋቋሙን አስመልክቶ በመገናኛ ብዙሃን ይፋ ተደርጓል። ይህም የአዲስ አበባን ራስን በራስ የማስተዳደር ስልጣን የሚጋፋ ኢ ህገ መንግስታዊ ተግባር ነው ብለውታል። በአዲስ አበባ የፊንፊኔ ዙሪያ የኦሮሚያ ወረዳ ፍርድ ቤት እንዲቋቋም ተደርጓል። እሱ መቋቋሙ ብቻ ሳይሆን ደግሞ በቀን 17/09/2013 በተለያዩ መንግስታዊና የግል ሚዲያዎች የፊንፊኔ ከተማ ወረዳ ፍርድ ቤት በአዲስ አበባ ውስጥ መከፈቱን ተከትሎ በተሰጡ መግለጫዎች እና በተሰሩ ፕሮግራሞች ላይ በተለይም የኦሮሚያ ከፍተኛ ፍርድ ቤት በፊንፊኔ ዙሪያ የኦሮሚያ ልዩ ዞን ከፍተኛ ፍርድ ቤት ፕሬዚዳንት ተብለው የቀረቡት አቶ ኩመላ ቡላን የሚባሉ ሰው በፊንፊኔ ከተማ የሚኖሩ የኦሮሞ ብሔር ተወላጆችም ከመንግስታዊ መብታቸውን በመጠቀም በዚህ ፍርድ ቤት በቋንቋቸው የመዳኘትና ተደራሽ የሆነ የፍትህ አገልግሎት የማግኘት መብት ያገኛሉ ብለው በግልጽ ተናግረዋል። ይሄ በእኛ እምነት ሁለት ሶስት ነገሮችን የሚያዛባ ሆኖ አግኝተነዋል እና ይህ ህገ መንግስታዊ ሆኖ አግኝተነዋል። እንደ አዲስ አበባ ያሉ ራሳቸውን በራሳቸው በሚያስተዳድሩ ከተሞች ከሌሎች ብሔር ብሔረሰቦች በተለየም ለአንድ ብሔር ብቻ በራሱ ቋንቋ የሚስተናገድበት ፍርድ ቤት ማቋቋም ይህ ህገ መንግስታዊ ነው ብለው ይህም አዲስ አበባን ለማቋቋም የወጣው ቻርተር በአዋጅ ቁጥር ያስቀመጣቸውን ህጎች እየተላለፈ መሆኑን ተናግረዋል። እንደ አዲስ አበባ ባለ ራሱን በራሱ የሚያስተዳድር ከተማ ነዋሪ የሆነ ሰው በዘር እና በቋንቋ በብሔሩ ተለይቶ ለአንደኛው የተለየ በብሔሩ የሚስተናገድበት ፍርድ ቤት መቋቋም ይህ ህገ መንግስታዊ ነው። ይህም ደግሞ የአዲስ አበባ ከተማን ለማቋቋም የወጣው ቻርተር በአዋጅ ቁጥር 87/89 የሚባል በ1989 ዓመተ ምህረት የወጣ አዋጅ አለ። እሱን ለማሻሻል ደግሞ በ1995 የወጣ አዋጅ ቁጥር 361 የሚባል አለ። አዲስ አበባ ራሱን በራሱ የሚያስተዳድር ከመሆኑም ባሻገር የፌዴራሉ የመንግስት የዳኝነት ፈቃድ ስልጣን ስር የሚወድቅ መሆኑ የፌዴራል ፍርድ ቤቶች መሆናቸውን የአዲስ አበባን ጉዳይ የሚያዩት ከነሱ ስልጣን ላይ ያልተዘረዘረው ደግሞ የአዲስ አበባ ከተማ ፍርድ ቤቶች እና የቀበሌ ማህበራዊ ፍርድ ቤቶች ናቸው የሚያዩት ተብሎ በግልጽ የተቀመጣለ። ይህንን ቻርተር የከተማውን ማቋቋሚያ አዋጅ ቻርተር ሙሉ በሙሉ የናደ ሆኖ አግኝተነዋል። አሃዱ ጉዳዩን አስመልክቶ ማብራሪያ ለማግኘት የኦሮሚያ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊውን ጌታቸው ባልቻን ጠይቋል። ኃላፊው እንዳሉት የኦሮሚያ ብሔራዊ ክልላዊ መንግስት ዋና መቀመጫ ፊንፊኔ መሆኑን የማይቀበሉና ግንዛቤው የሌላቸው አካላት ይህንን መሰል ጥያቄ ቢያነሱም ክልሉ የፊንፊኔ ከተማ ወረዳ ፍርድ ቤትን ለማቋቋም ህጋዊ ስልጣን እንዳለውና ይህንን ለማድረግ የአዲስ አበባ ከተማ አስተዳደርንም ሆነ የፌዴራል መንግስቱን የማስፈቀድ ግዴታ እንደሌለበት ሞግተዋል። እንግዲህ የኦሮሚያ ክልል የራሱ ዋና ከተማ ፊንፊኔ ነው። የራሱ ዋና ከተማ፣ የራሱ ቢሮዎች ያሉበት ዋና ከተማው ፊንፊኔ ነው። ይሄንን መቀበል የማይፈልጉ ብዙ ሊሉ ይችላሉ። በሆነ አጋጣሚ ፊንፊኔ የኦሮሚያ ዋና ከተማ የሆነ ሳይሆን ፊንፊኔ የኦሮሚያ ብሔር ብሔረሰብ መኖሪያና አካሎ ያለውም ኦሮሚያ በመሆኑ ዋና ከተማውም ፊንፊኔ ነው። ስለዚህ በፊንፊኔ ላይ የብሔረሰቡን ጥቅም ወይንም ደግሞ መብት ለማረጋገጥ የሚያስፈልጉ ተቋማትን የማቋቋም ከሌላ ጥያቄ የሚያቀርብና ለሌላ ፍቃድ የሚጠይቅ አይደለም። የክልሉ መንግስት መቀመጫው ነው። መቀመጫው ላይ የሚያስፈልገውን ጥያቄ ለመመለስ እና የመልካም አስተዳደር ጥያቄዎችን ለመመለስ ህዝቡን በትክክል ለመምራት ያስችለኛል፣ ጥያቄዎቹን ሊመልስ ያስችለኛል ብሎ የሚያስበውን ተቋም ለማቋቋም በራሱ ነው የሚሄደው። ክልሉ መንግስት ነው፣ በራሱ መንግስት ነው እየመራ ያለው እና ከሌላም ፍቃድ የሚጠይቅበት ምክንያት የለም። ኢዜማ ያቀረበውን ጥያቄ ተቀባይነት የለውም ሲሉ ውድቅ ያደረጉት የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ሌላው ብሔር በአዲስ አበባ ላይ የሚፈልገውን ነገር ለማድረግ ከልካይ እንደሌለ ሁሉ ስለምን ኦሮሚያ ክልል ይጠየቃል በማለት ጥያቄ ሰንዝረዋል። የተቋቋመው ፍርድ ቤት ለዜጎች ፍትህ ለመስጠት እንጂ ሌላ የልማት ጉዳይ አይደለም፣ የተለየ ጥቅምም ለማግኘት ታስቦ አይደለም ያሉት ኃላፊው የክልሉ ተወላጆች በቅርብ ፍትህ እንዲያገኙ ለማስቻል የክልሉ ጠቅላይ ፍርድ ቤት በራሱ እንዲህ አይነት መሰል ተቋማትን ማቋቋሙ ኃጢአት ተደርጎ ሊቆጠር አይገባም በማለት መልሰዋል።
ይሄንን ያቄ የሚያነሱት ሌላ ቢሄር በአዲስ አበባ ላይ የሚፈልገው ነገር ለማድረግ የኦሮሚያ ክልልን አይታይቅ በራሱ የሚያደርገው ነገር ሊያደርግ ይችላል ምንም ጥያቄ የለውም ያደረገም ነው ሁሉን የሚያለማ ህዝቡን የሚያቀራርብ ለልማት የሚያዘጋጅና ጥቅሙን የሚያረጋግጥ ምንም አይነት ልማቶች በዚህ ከተማ ላይ ሲደረጉ ተቋማት ሲቋቋሙ አልተጠየቀም ኦሮሚያ ለብቻ የሚጠየቅበት ምክንያት ያለ አይመስለኝም ፍርድ ቤት ማቋቋም ማለት ፍርድ ቤት የሚሄደው አጎድቻለሁ ብሎ የሚልና ፍትህ የሚፈልግ ነው ይሄ ልማት ጥያቄ አይደለም መንገድ እየተሰራ አይደለም ፎቅ እየተሰራ አይደለም ፎቅ ተሰርቶ ለሌላ ጥቅም የሚውል ቢሆን ጥያቄ ቢነሳ የጥቅም ጥያቄ ሊሆን ይችላል ፍርድ ቤት ማቋቋም ግን ፍትህ ማረጋገጥ ነው ማንኛውም ፍትህ አጥቻለሁ ብሎ የሚል ሰው ካለ በቅርበት ፍትህ ማግኘት እንዲችል የክልሉ ጠቅላይ ፍርድ ቤት በራሱ ማቋቋም ካለበት ልዩ ችሎት ያቋቁማል ተንቀሳቃሽ ችሎት ያቋቁማል ፍርድ ቤት ያቋቁማል በዚህ ደረጃ አቋቁሞ የህዝቡን ጥያቄ መመለሱ እኔ አጥያት የሚወድበት ምክንያትም የለም በዚህ ደረጃ ጥያቄን የሚያስነሳ መሆን አለበት ብዬ አልገምትም